ዘላለማዊ የሰር ግዚኦ ትንጨርሳ አበባን አበባን አብራዘር አበባን ዛሬ ፍቅረኛማቾች ቀን ነው አበባን ያለ አበባን ብራዘር አበባን ይሄው በቢጫ በቀይ አበባን ዛሬ ፍቅረኛማቾች ቀን ነው አበባን ግን አሁን መሄድ አለብን ዘዲዬ ከዚህ በላይ ከቆዩ እብድ ነው የሚሆነው እንዴ ምን አለበት ዛሬን እንኳን ብታመሽ ታመሽ ኩድስ ነው ምን ታቀርብ የሱን ባሪ ያወቀው ቆንጆ ዘዲ ተባል ይሁን አይነ ጣጣ ያጣችሁ ስጋ ይዳለም ሸይ በዛባት ምስላ ነው ሰማ ቆንጆ ስለሆነች ነው ሀ ወደ ወባስ ከየምሽ ያልከው እኔ አላልኩ እኔ አላልኩ እኔ ያው ነኝ ካልሽ ምን ማድረግ ይቻላል ገደል ግባ አስፈልግሽ ካንቺ ጋር ካንቺ ጋር ከሆነ አይደለም ገደል ሲወዱላ ሊገባችላል ወዴት ወዴት ነው ራስን ይችላል ግባ አስፈልግ ይሄምና አጉል አፍቃሪ ይሄምና ምናምን ብለን የምንሳት ጀምረን ስነስራ ስነስራ እስከልልኝ አባት የትም ይገባልሃል እንቺ ካልሽ ምን ይገባል ነው ታዲያ አለሽ እንዴ ገና ኮ 12 ተኩል ነው እና እስከ 4 ሰዓት ማምሸት ነው እንዴ ፈልግሽ አይ ቆይ ምን ሳደርግ ነው የምሻችሁት ምን በቃ ጨኩስ ቁጭ ብለን ስናወራ ነበር ደግሞ ለአንተ ብትኳንሽ ይችላል አረ የቫለንታይን ስጦታ መሆኑ ነው ያው ግን ሰው ባለው ነው ምን ነጭብሽ አታት እንዴት እንደምንቸካት ደሞ ደምዝዟል ሁለተኛ ቢለን ተከፋብኝ እሺ እንዴ ቀርችኝ ማደረስ ትታይ ነው ለምን እንዳለ ሰባብረጭ ነው እስከጣ ፒዛ ሞዛዛ አፈጥረውና አንደጋሽ ፓስታ አንዳንዴ የብርሃን መኖር ብቻውን ከጨለማ እንድንወጣ ያደርጋል። በብዙ ሰዎች መሃል መከበብም ከብቸኝነት አያድነንም። የራሳችንን ጻይ በራሳችን እጅ ካላበጀናት ምን አልባትም ዘላለም በጨለማ ውስጥ እንኖር ይሆናል። ይህ በህይወት አንድ ጥግ ቆሞ የቀረሰው ታሪክ ነው። አንድ ያለውን የተቀማ ወዴት መሄድ እንደማይችል ሁሉ እኔም ባለፈው ትላንትናይና በሚመጣው ነገ መሃል ቆሜ ቀርቻለሁ። ነፍሴ የኋላው ከሌለ የፊቱ የለም የሚለውን ቢል አንቀራ ተፍታ
ወደ ኋላም ወደ ፊትም የማይነቃነቅ አዘቅት ውስጥ ቀርታለች። ወዴት እንደምሄድ አላውቅም። የመጣውበትን መንገድ ማስታወስ አልፈልግም። በውስጤ ለምን ሆኑ ተብሎ የተቀመጡ ብዙ ጥያቄዎችን ተሸክሜ ፈጣሪ ፊት እስክቀርብ ጠብቃለሁ። አንዳንዴ ምንም ምላሽ ጥያቄያችንን የሚመልሱ አይመስለኝም። ፈጣሪ ጨካኝ የሆነው ይመስለኛል። እውነት አትሳሳትም የሚለው አባባል እሱ ራሱ ስህተት ይመስለኛል። ለኔ እውነት እይታ ነው። የአንዱ እውነት ለሌላው ሐሰት ሊሆን ይችላል። ይሄ የኔ ትርጉም ነው። ይህም ደግሞ የኔ የኋላ ታሪክ ነው። ቆንክሻደ አረ ምንም ችግር የለው። እኔ ማን ስራዬ ነው? ባይሆን አንተ ምንድነው እንደዚህ ፍዝዝ አድርገው ያስቀረህ? ሐሳቡስ ገብቼ ነው ይቅርታ። መቼም ጸሎት አይሆንም አይደለ? ምንድነው እንደዚህ ያሳሰበ ለማለት ፈልጌ ነው። አይ ዝም ብሎ ትዝታ ነው። ፍቅረኛ ትዝ ብለ? ፍቅረኛ የለኝ። እኔ መቻለች አልኩኝ ትዝ አለች እንጂ ኖሮኛ አውቅ። ውይ ተገላግ፣ እንኳን ተገላግ። የኔ በሆደ ምን አይነት አፈጣጣናት ይያልከኝ ነው አይደል? ምን ይምጣል? አረ በፍጹም ሻዩ ነው። ሳይ እሺ። በታይ ሁሉ ጊዜ ነው እዚህ የሚመጡት። ሲመጡ ደግሞ የሚቀመጡት እዚህ ቦታቸው ላይ። አቤት አቤት ፍቅራቸው እንዴት እንደሚያስቀና። የሚያወሩት ራስ እኮ ስለወደፊት ይወራቸው ነው። አብረን መኖር እስክንጀምር ድረስ አልቸኩል። አብረን ማደር ነው እንጂ ቀረን አብረን አይደል እንደምንለው። ይዛ ተጨማለቅ። እኔ ስለወደፊቱ ነው ያወራለሁት። ግሉ የዛሬን አጣጥመን ሳንኖር ስለወደፊቱ መጨነቅ ምን ያደርግ? ዋብ ይያል። በኋላ አንዱን አግብቼ ጉድ እንዳላረግ። ያኔ ወንዱ ይለያል። እንዴ ቀያታ ወንድሪ ብለን እንደምታስ አንቺ ስነስራት ስነስራት። ለቤተሰቦቼ እኮ ያለዋቸው ብቸኛ ወንድ ልጅ ነኝ። ቆይ ግን አንተ ይመር በቃ ቤተሰቦች እንላስተዋውቅ ማልከኛ? ምን አስቸኩልሽ? ተመርቀን ስንወጣ ጠቅለለሽ ተጋቢል ያኔ ትተዋወቂያቸዋለሽ። ያንተ ነገር ግራ ስለሚገባኝ እኮ ነው። ወይስ ቤተሰቦች አስቀመጥን ሚስት አለሽ? ለነገር ሲሆንማ ማን ብሎሽ? እኔ ቀስ ብሎ ይደርሳል አልኩ እንጂ አላስተዋውቅሽም አልወጣኝም። ሳታስተዋውቀኝ ብቻ እንዳልሞት እንጂ ሌላውስ ችግር የለውም። አንቺ ቢሉ ቆይ ደህና ነሽ? ደህና ነኝ ደህና ነኝ። አንቺ ምንድን ነው የምታማርችው? ዛሬ ደህና ደህና ነገር አታውሪ ብሎ ይላከሽ ሰው አለ እንዴ? የማትረባ የምር ግን ጊዜ ቀልድ አያውቅም። እሺ በነገራችን ላይ ቁም ነገርም አያውቅም። እኔ ማለት ለምሳሌ በጣም ቸኩለሽ ታክሲ አትሻጣቂ? ባልቸኩልሽ መቼ አገኘና ነው? አይ በቃ የምትሄጂበት ጉዳይ ላንቺ በጣም ቁም ነገር ሆኖ ግን ታክሲ አትሻጣቂ። ስለዚህ ጊዜ ለቁም ነገር አልደረሰልሽም ማለት ነው። አይ የምትሄድበት ቦታ ያን ያህል ትልቅ ሆኖ በጊዜ መውጣት እኮ ነው። አንዳንዴ ቀድመሽ ስለወጣሽ ብቻ የማደርሽባቸው ቦታዎች አሉ። ይሄ ፍልስፍና እኮ ነው የማይገባኝ። ሻሎን እኮ ሰጠጣው ቀዘቀዘብኝ።
እነዚህ ላይ ማያየው የሆነ ነገር አለ። እናማ እነሱ ናቸው መታፈጥባቸው። እኔ እንኳን እነሱ ላይ ሳይሆን ቦታው ላይ ነው ትኩረት ያደረኩት። ወይ ቦታው ደግሞ ምን ሆነ? ሁሉም ሰው ለራሱና ለባለቤቱ ብቻ የሚያስቀምጠው ታሪክ አለ። ወይ እንዴ አደራ ደራሲ እንዳትሆንብኝ። እኔ ባለ ታሪክ እንጂ ደራሲ አይደለም። አማርኛ መምህር ነህ? ወይ ግን አንቺ በዚህ ባህሪሽ እንዴት ከዛሬ ከስራ አላባረውሽ? ይሄ ቀዘቀዘም ሻይ ላስሞቅልሽ ነጣ። ዛሬ ደግሞ አሁን የሚደሰትበት ጊዜ እየመጣ ነው። ሮቢዮና ጁሊት ዛሬ ደግሞ ስቲቪ ታይታኒክ መከባለ ወለደ። አንተ በቃ ነገር ካለበለ ስራ የለም ማለት ደና የሚበላ ነገር እስክናገኝ ለማንኛውም መጸዳጃ ደርሼ መጣሁ። ምን ያክል ፍንጭ ነው? ምን ማለት ነው? 3 አመት ሙሉ እንዳፈቀርኩሽ ያወቅሽ ከኔ ይስሐቅ ነው ማለትሽ? ፍቅር እኮ በመጫም ነው ነገር አይደለም። እኔም እኮ ምርጫ አይደለም ያፈቀርኩሽ። ዛሬም በዚህ ጉዳይ ላይ እንጨቃጨቅ? አይ ዛሬ እንኳን እንጨቃጨቅ አይደለም። ምርጫሽ መሳሳት ነው ይልሽ። ደና ነሽ ግን? አው ደና ነኝ። ብሬኒ የደና ግን አትመስይ። ደና ነኝ። ቆይ ግን ተወደኛል? አይኖቼ አይነግሩሽ።
እንጫብሽ ላይ ደርሰ አንቺ በቃ ጎረመሽ ሊል ተማረቂ ነው አይደል? አዎ። አድሚን አንተና ለፓስተሮች እና ደሞ ስለሁሉም ነገር አመሰግናለሁ። ለምን? በቃ ስለሁሉም ነገር ስለተረከኝ። ወንድም እናት አባት ስለሆንክ በርግጥ አመሰግናለሁ ማለት ውለታን ማሰነስ ነው የሚሆነው። ከዚህ በፊት እንደዚህ እንዳትይ ብየሻል ነበር? ቢሆን እስከዛሬ ድረስ ተሸክመኝ ነው። አሁን ወረጃ ይደርሱ ያዘልኩሽ እኮ አስመሰልሽ። በዛ ላይ ደግሞ የኔ ጠንካራ ናት። አታለቅስም አይደል? አታለቅስም። ወዳለሁ። እኔ ምርት ነው ማደርግሽ። ዛሬ እንዴት በጊዜ ተመለስ? ከት ከቦታህ ነው? ስንቱ በህይወቱ አንድ ጥግ ላይ ቆሞ ቀርቷል መሰለሽ? ማለት አንድ ያለው ነገር የተቀማ ወዴት መሄድ አይችልማ። እንደ ዝም ብዬ ሳይ ግን በጣም በፍቅር የተጎዳ ሰው ትመስላለህ። አለባበስ፣ ጺም፣ የምትናገረው ነገር። ታስሮ የተፈታ ሰው ምን ቀልብ አለው ብለሽ ነው? ወይ አንተም ደግሞ ምን አረክ ብለው አሰሩ? ከምኑ የተጣላ አለች እናቴ። ታሪኩ ረጅም ነው። መቼም ስህተት መሆን አለበት። እውነት ስህተት ከሆነ እዩት። ደግሞ የማይገባኝን አማርኛ ልጀምርብኝ ነው? ለመረዳት ስለምትቸኩ እኮ ነው። እውነትና ንጋት ያደር ይጣራል አይደለም ይባላል? ዝም ብዬ ከሰማው ብዙ ትለኛለ። ምን ይምጣ ዛሬም ሻይ ነው? ቲፒ ሊሎሻል። እንደውም ዛሬ ነው የሚመጋብዘው። እንደዛማ ሆነ ትዛዝ ቀይራል። አሁንማ አዘዝኩት መቼም ተው አለለው። እንዴት ለጣና በሂሳቡን እኔ እንከፍለው? ደሞችን አንድ ሻይ ጋበዝኩ ብለሽ ስሜን እንዳታጠፊ። አረ አይደለም፣ ነገ ቆንጆ ነገር እንድትጋብዘኝ ቀብድ ያስያዝኩ ነው። እኔ በድሮ ስርዓት ማምን ሰው ነኝ። ያው አይን ያጠፋ አይኑ ይጥፋ በሚለው። ስለዚህ ከጋበዝኩሽም ሻይ ነው የምጋብዝሽ እያልከኝ ነው? ዛሬ ጎብዘሻል። በጣም ይቅርታ፣ የስራ መውጫ ሰዓት ይደርሷል። በቃ
እንዴት አባቱ ነው ያማረብሽ? ወንድሜ ነው ገጻልኝ። ዛሬ ቀኑ ልዩ ሆነ በእኛ። ምን በቀምስ ብቻ ነው ወይስ ሌላ ነገር አለ? እሱን ስንደርስ ታያለሽ። አረ ዛሬ ደሞ አይደል እንወጣ? መቼም ነብራ ቅፌ ድመት ፈለጋ አልሄድ። አንተ እንዴ እንደቀኔ ዘራፊዎቹ ነው ምን ያረጋሻል? ወይ ግን ምን ምን አስባ ነው ግን እዚያ መጣኝ? ሬዲ እቺን ቀን በህይወትሽ የማትረሻት ቀን ላደርግልሽ። ምን ልታደርገው ደሞ? አንቺ ጫፍ ጫፍኝ መግለጥ አይቻል እንዴ? አልገልጥም እንኩ ጫፍኝ። እሺ ቆይ አለ ጫፍነሻለሁ። ፍቅር ልግለጥ? ኡፍ እኔ እንደዛ እንቀልድ አይመቸኝም። ልገልጠው ነው ይሳቅ? አንተ ነህ እንደዚህ ቀልድ አይመቸኝም። ልገልጥ ነው ፍቅር? አላቀልህም። አንተ ደግሞ እዚህ ምን ሰራለህ? እኔ እና አንቺ አንድ ያልጨረስነው ጉዳይ እንድንጨርስ ይሳቅ ለኔ ጥሎሽ ሄዶ። ምን የጀመርነው ነገር አለ ነው የምንጨርሰው? ስንት አመት ሙሉ እንዳስጠበቅሽኝ ገብቶሻል? ግን ሰማኛለህ፣ አይንህ ማይታፈልግም። አሁን ሂድልኝ። ምርጫሽ መሳሳቱን ነግሬሽ ነበር ሚስ ጁሊየት። ሄድልኝ እያልኩኝ Thank you.
ሰላም ችግር አለ ምን ሆነ ነው በሰላም ነው ዛሬ ደግሞ አፍን ያዘ እንካ ለማንኛውም ይሄን ውሃ ጠጣበት ያረጋጋል እሺ የሥራ መውጫ ሰዓት ስለደረሰ ልብሴን ቀይሬ እመጣለሁ ምን እንደያየ ይቀርታ ለምን ሊንጃ እንደፈራሁት ለየለ ቆይ ምንድን ነው የሆነው ህይወት ግን ንፉግ ነች አይደል? እንዴ? በጣፋንታ ታምኛለሽ? የየራሳችን መጣፋንታ ራሳችን ነው የምንወስነው ያሰባለሁ። ስለዚህ በተጻፈልን አይደለም የምንኖረው ማለት ነው። እንደዛ ከሆነማ ነጻ ፈቃድ አይኖርም። ስለዚህ እንደዚህ አድርገን እናስበው። አንቺ የተጻፈልሽን ጣፋንታ ለምንኖር እየተዘጋጀሽ ነው እንበል። እኔ ደግሞ ያንቺን ጣፋንታ ለማበላሽ ተጣፋንታ የነብ የነገሮችን ባበላሽ የትኛው ነው ልክም ይሆነው? አሁን ነገሩን ትንሽ አወሳሰብኩ። ግን ቢሆንም መልካም ነገር ሁልጊዜ መጨረሻው ቆንጆ ነው ብዬ አስባለሁ። ሁልጊዜ ማሸናፊ እውነት ብቻ ናት። ቆይ ሳታስቢ በህይወትሽ ውስጥ መጥፎ ነገር ቢገጥምሽስ? አንዳንድ ጊዜ እድል እድልና ጣፋንታ ስለዚህ ድላችን ጣፋንታችንን ያዛባዋል ማለት ነው። እንደዛ ነገር ደግሞ እንድናው ቆይ ህይወት ንፉግናት አልከ ያለሽ ነገር በሙሉ ስትወስድብሽ ረራይ ስለሌላት ቆይ ያጣው ነገር ለአንተም አይሆን ነገር ቢሆንስ ያለዛ ነገር መኖር ባትችይስ? ሁኔታ በጣም ግራ ያጋባኝ ነው። ቆይ ምንድን ነው አንተ? አንድ ሰው ላስተዋውቅሽ። ማን? ብሌን ትባላለች። እኔ ነው ትዝታ ዚማ ነው ትዝታ ጥበብ ነው ትዝታ ህይወት ነው ትዝታ ዞረ የሚኖሩቲናፈ ቀደታ ትላንትናችንን በዛሬ አስተውሽ በዘመን ቁልቁለት የዋሊት ፈስሽ ከፈለቅንበት ጋራ ስር ደርሽ ህይወትን ከምንጫ ተጣ ተመልሽ ህይወትን ከምንጫ ተጣ ተመልሽ Hey what in Yeah.
ለምን ነው ቀሚስ የለበሽ? አገኘው ሁለቱንም ያገኛቸው አልቻልኩ። ስልኩም አይሰራም። ሁለቱንም አግኝቻቸው የሚገባቸውን ቅጣት ሰጣቸዋለሁ። ይሄ ደግሞ ቃሌ ነው። ቆይ ለምን ነው እንደጨከነብኝ? ብሌኒ አንቺ እኮ ጠንካራ ልጅ ነሽ። ለምን ነው እንደዚህ ተስፋ ቆረጥሽው? አንቺ አልኩም ትቻለሽ እንዴ? እንደውም ታስታውሻለሽ ያኔ ማሳደጋ ቤት ያለን ጥፋት አጥፍተን ሁላችንም ስንገረፍ አንቺ ብቻ ነበርሽ ማታለቅሽው። ቻናለ ሙሉ ሞክራለሁ። ምን ሞከረ አይደለም እኔ እንደ ድሮሽ ጠንካራና ኃይለኛ መሆን ያለብኝ። እሺ ዛሬን አጣጥመን ሳንኖር ስለ ወደፊቱ መጨነቅ ነው ያለው። በዛ ላይ ደግሞ አሁን ምን እንደሰጥበት ጊዜ ይመጣል። ምርጫሽ መሳሳት ምን ነው? እቺን ቀን ቢውጥሽ የማትረሻ አትቀል አይደል? እኔ እናንቺ አንድ ያልጨረስነው ጉዳይ እንዲጨርስ ይሳቅ ለኔ ጥሎሽ ሄደ። ለምን ከርመሽ ነርሻ? ለምን ከርመሽ ነርሻ?
ለምን ቀርመሽ ነርሽ? እንደዚህ እንደምናፍቅ ግን አላውቅም ነበር። ብዙም አታውቂው ነገር አለ። ካልነገርከኝ በምን አውቃለሁ? ከስራ ስወጣ ካንተ ጋር ጊዜ ማሳለፍ ፈልጋለሁ። ዝምታውን ወደው ነው? ዝምታውን ወይስ ጩኸቱን? የምን ጩኸት? አንዳንዴ እኮ በዝምታው ውስጥ ከባድ የሆነ ጩኸት ይኖራል። ልጁን ግን አገኘኸው? ማለቴ የብሌን ፍቅረኛ የነበረው? እስካሁን አላገኘሁትም። እኔና እሱ በመድር ላይ በህይወት ስካለን ግን አንድ ቀን መገናኘታችን አይቀርም። ያኔ ትክክለኛ ዋጋውን ሰጥዋለሁ። ዛሬ እኮ የረፍት ቀኔ ነው። ለምን ቤት እና ታሳየኝ? የማን? ያንተ ነው? አሁን ከማን ጋር ነው የኖርክ ያለው? ብቻ። አይከብድም? እስር ቤት ብዙ ነገር አስለመደኝ። እና ወደኸዋ? ምርጫልኝ? ለምን አታገባም? ከራሴ ጋር መጀመሪያ ልግባባና። እና ተስፋ የለሽም እያልከኝ ነው? አንቺ እስካሁን ለምን አልገባሽ? አንተን እየጠበቅኩ ይሆናል። እንዴ? ቆየ ድሮ ሰው ነህ እንዴ? ከስድስት አመት በፊት ድሮ ከተባለ አዎ። ትንሽ ውስብስብ ነገር ነው። እሻው ምን ለመስራት አሰብ? ምንም። እና በምን ልታኖረኝ ነው? ፍቅር ካለ አይበቃም? አይበቃም። ፍቅር በባዶ ሆድ ጻብ ነው የሚሆነው። እሺ? አ? ስቀልድ ነው። ምንም እንዳት ዋናው የኛ መግባባት ነው እንጂ የኔ ደሞዝ ለሁለት ይበቃና እንካፈላለን። እሺ? እሷ እህት ናት? ነበረች። ፎቶን ሳይው የተቆረጠ ነው። ማን ነበር አብሯት የነበረው? የምፈልገው ሰው። ቆይ ለምን አትወ? በቀል ማለት ጨለማ ማለት ነው። በቀለኛ ሆንክ ማለት ደግሞ በጨለማ ውስጥ እየኖርክ ነው ማለት ነው። ስለዚህ እባክህ ሁሉንም ተው። በቃ ከኔ ጋር ብርሃን የሆነ የፍቅር ጊዜ አብረን እናሳልፍ። አብረን ነው Thank you.
አሬ ከስን ጊዜ በኋላ ሳኩኝ እኮ ቱሪስት መስለኝ ቸረ ተሞልታት ፈገግታ ቁርጥ አንቺ ነው ምን ዘለች ቀነሽ ሰዎችን አላስተውቀም ማንን አንተ ነው ነገ መሳኛ ጋር እንዴ አይዞህ አታስብ ቤተሰቦቼ ብዙ ማያስፈሩኝ ቀላል ያለ ናቸው ግን እኮ ግን ምናምን የለም ነገ መሳኛ ጋር ወይሽ ምንዋንም ብዬ ነው የምታወቃቸው ምን ችግር አለው አንተ ምንድነው እንደዚህ የሚያስቀራ ወርጭ እኮ አይደለም ግን እንደዚህ አይነት ቦታ በዚህ አይነት ሁኔታ ይጫላል ነው ስለዚህ እንደው አሁንን አብረን ሄደን መሳን በላ ነው እማዬ ወይዬ ናይ እንግዳ ይዤልሽ መጥቻለሁ እንግዳ ሰላም ዘላለም ይባላል የወደፊቱ ባለቤቴ እሱ ነው ሳትናገሪ ዝም ብለሽ እንግዳ ይዘሽብኝ ትመጣለሽ ይሁን ለቤታችን እንግዲህ ይሄንን ይመስላል እሷ ደግሞ እማዬ ናት እሺ ሰላም ምንድነው ጠልፈን ያመጣነ መሰልክ እኮ ፈታ በል እንጂ እንዴ ታታስጨነቂው እንግዳ እኮ ነው የሚበላ ይዤ ልምጣ ብሎ ተጫውቶ ከማን ጋር ነበር ታዲያ የምትኖረው? ለጊዜው ብቻ ነኝ። ተመድ ምናምን የለህ? ከታናሽቴ ጋር ማደግ ቤት ውስጥ ነው ያደግነው። ከዛ ግን ስናድግ ቤት ተከራይተን ወጣን። እህትስ ታዲያ? እንዴ ማየ አታስጨንቂው እንጂ ከዚህ በኋላ ከኔ ጋር አብሮ ስለሚኖር ብቻውን አይደለም። ስንት ጊዜ ነበር ቆየን ያልሽ? 6 ወር ነው ማየ። የት አካባቢ ነበር የምትኖረው? እዚሁ ቅርብ ነው። ይሄማ ተጨንቂ ብላበት እንጂ ምን ሆነሽ ነው? ደራሱ ሽምግልና ይቆም እንጂ ብቻዬን ነኝ ብሏል። ማን ነው የምጠይቀው? እኔ ሽማግሌ ሆነለታለሁ። ወይ አንቺ በርጎሌ ጠላሉ። እድለኛ ነሽ እንዴ? ደስ የሚሉናት ናቸው ያለሽ። ቀና እንዴ? ትንሽ ቆይ ግን ብቻችሁ ነው እንዴ የምትኖሩት? ወንድሜ እስኪመጣ ድረስ። አዎ ወንድም አለሽ? አዎ በጣም ወደ ወንድም አለ። ታዲያ ለምን እስካሁን አልነገርሽኝም? አንተ መች ጠይቀኝ ታውቀና። አንተ እኮ ስለራስህ እንጂ ስለኔ አውርቼ አላውቅም። ያው ሰሪ ታውቂያለሽ ብዬ ነው። ቆይ ታዲያ ወኔት ነው ያለው? ሆስፒታል ነበር በቅርብ ይወጣል። ለምን? ታሪኩ ትንሽ ውስብስብ ነው። ብቻ ዋናው ደህና መሆኑ። አሁን ግን ደህና ነው? ለረጅም ጊዜ አደጋ ደርሶበት ራሱን አያውቅም ነበር። አሁን ግን እየተሻለው ስለሆነ በቅርብ ይወጣል። አይዞሽ። አመሰግናለሁ። ለምን? ስለምሉም ነገር። እኔ እኮ ነኝ አንቺን ማመስገን ያለብኝ። ኧረ ተው፣ እኔ እናንተ እኮ መመሰጋገን ያለብን ሰዎች አይደለንም። እውነት ነው። በቃ ውልድ። ቻው። መልካም ጊዜ። እሱ ጥሩ ልጅ ነው አይደል? ማየ
አቤልም እኮ እንደዚህ ጥሩ ልጅ ነበር የሚመስለው። በሰርጌ ቀንጥሎኝ ሄደን ሰው ማንሳት ለምን አስፈለገ? ካለፈው ስተትሽ ተማሪ የስድስት ወር ትውውቅ እኮ ነው ያለሽ። እማዬ በደንብ አውቀዋለሁ። ደግሞ እሱን ነው የምንገው። አይ አንቺ ነገር፣ እሺ በቃ ምን አደርጋለሁ። የሽምግልናውን ጉዳይ ዛሬ ጨርሰን፣ ስለዚህ ለልጅሽ ሰርግ ተዘጋጅ እማዬ። ወይ አንቺ ነገር፣ እሺ ምን አደርጋለሁ። ለምን አንገባም? ምን ነው? አይ ምንም፣ ድንገተኛ ጥያቄ ሆኖብኝ ነው። እንደምትወደኝ ትነግረኛለህ? ደግሞ ወንድሜ መምጫው ቀን ስለደረሰ ያቺ ቀን ለኔ ልዩ እንድትሆን ይፈልጋል። አዎ ግን ሳንዘጋጅ ምንም እኮ መዘጋጀት አያስፈልግም። በቃ ትንሽ ሰው በተሰበሰበበት ትውውቅ ማድረግ ብቻ ነው። ይህን ደግሞ ያዘው፣ ስራ እስክትጀምርና ነገሮች እስከሚስተካከሉ ለአንዳንድ ነገር ይሆናል። የልብሽ ቀለሙ ከልቤ ሰመረ፣ አንድ ደም እረጭ፣ አንድ ቃል ዘምረ፣ ባንድ ተዋደዱ፣ ምታችው ገጠመ፣ የዘላለም ቤቴ ዛሬ ባንቺ ቆመ። እንኳን በሕይወትሽ እንኳን በሕይወቴ ባዳም ልጆች ዳ በሞትሽ በሞቴ አልወጣም ከቃልሽ ከእምነትሽ ከእምነቴ ከዘላለም ቤትሽ ከዘላለም ቤቴ ሙሽራ Oh,
የት ነው ሄዳው? አራሽው ልቀይ። የኔም ትዳር ያንተም እውነት እዛ ቪዲዮ ላይ ነው ያለው። ስለዚህ እንደምንም ብለ ያንን ቪዲዮ ማግኘት አለብን። አሁን ሊድ አለብኝ። ስማጊት የሆነ ነገር ለነገር ነው። ምንድነው? ብሌኒ የኔ ኩይ ጋብቻ ጥያቄ ልጠይቃት። ምን? እንዴት? ማለቴ መች? መች ነው ምጠይቃት? ዛሬ ሁሌም እንገናኝበት ቦታ አለ። እዛው ስጂ ታገብኛለሽ ወይ ቤ ሰርፕራይዝ ላረጋት። እንዴ በጣም ደስ ይላል። ቀላል ደስ ይላል እንዴ? ሁሉ ሜዳ ለብኝ ዛሬ። አንተ ግን ለአንደኛ ሚዜነቱ በደብ ተዘጋጀ? እሺ አራፍሽ እንዳሰሰሽ። ዛሬ ደግሞ አይደል እንወጣ? መቼም ነብር አቅፌ ድመት ፈልጋ አልሄድም። አንዳንድ እንደቀኝ ዘራፊዎቹ ምናምን ያረጋሻል። ኦፍ ወይ ደግሞ ምን አስበነው ግን እዚህ አመጣኝ? ሪሊ እቺን ቀን በህይወትሽ የማትረሻት ቀን ላደርግልሽ። ምን ልታደርገው ደግሞ? አንቺ ጨፍኝ ጨፍኝ መግለጥ አይቻል እንዴ? አንገልጥም እንኳን ጨፍኝ። እሺ ቆይ አለ ጨፈነሻል? አህ ፍቅር መግለጥ እንዳትገልጪ። እንዳትገልጪ
አንተ ደግሞ እዚህ ምን ሰራለህ? እኔና አንቺ አንድ ያልጨረስነው ጉዳይ እንድንጨርስ ኢሳቅ ለኔ ጥሎሽ ሄዶ ምን የጀመርነው ነገር አለ ነው የምንጨርስ? ስንት አመት ሙሉ እንዳስጠበቅሽኝ ግብቶሻል ግን? ሰማኛለህ? አይንህም አይፈልግም አሁን ይድልኝ። ምርጫሽ መሳሳቱን ነግሬሽ ነበር ሚስ ጁሊየት። ይድልኝ ይያልኩ ዘላለም ቤት ላይ አፍን ዝጋ። ባሳለፍ ነው ፍቅር ይዛት ይሻለ ወንድሜን ከመጠቀለም መጀመሪያ ቪዲዮ እንደ አንድ ድል ብቻ ከዛ የፈለከውን ተወሰናል። Thank you.
እዚ ድረስ የመጣሁት ሁለት ነገር ፈልጌ ነው። አንዱ አንተን ይቅርታ ለመጠየቅ እሷታስ ዋና አንተ ወነታው ማወቅ ነው። ባይሆን ነው ሁለተኛው ፀሐይ ነው። አለ ፀሐይ ወርዳ ከላይ ግንበሮ ላይ አይ አለ ፀሐይ ወርዳ ከላይ ግንበሮ ላይ አይ ይሄ የኔ የጀርባ ታሪኬ ነው። ይሄ ደሞ ወደፊት ለዚህ ውድድር ለበዛበት ዘመን እንደ ፍላስፋው ተዋናይ ምታታዊ ጥበብን ጠበቅ ማድረግ ያስፈልጋል። ተዋናይ የቲያትርና የፊልም ማሰልጠኛ በሙያውንቱ ታምባተረፉና ለተሻለ ነገ በሚተጉ ሙያተኞች የተቋቋመ በበቂ የሰው ኃይል የስልጠና ቦታና ማሰልጠኛ ቁሳቁስ የተደራጀ ተቋም ባጫጭር ስልጠና ወይም በደረጃ 1 እና በደረጃ 2 በትወና በዝግጅት በስክሪፕት ራይቲንግ ካሜራ በኤዲቲንግ ወይም በመረጡት መስክ እርሶ ለመማር ይምጡ። በሚገባ ሰልጥኖ ከስራ መቀላቀል ኃላፊነቱ የኛ ነው። በእውቀት በክህሎትና በዲሲፕሊን የታነጹ ባለሙያዎችን እንቀርጻለን።
አድራሻ 6 ኪሎ ሙስካየ ህዙናን መድኃኔዓለም ቤተክርስቲያን ፊት ለፊት ቤተሳይዳ ህንጻ 6ኛና 7ኛ ፎቅ። ለበዛበት ዘመን እንደ ፍላስፋው ተዋናይ ምታታዊ ጥበብን ጠበቅ ማድረግ ያስፈልጋል። ተዋናይ የቲያትርና የፊልም ማሰልጠኛ በሙያው አንቱታን ባተረፉና ለተሻለ ነገ በሚተጉ ሙያተኞች የተቋቋመ በበቂ የሰው ኃይል የስልጠና ቦታና ማሰልጠኛ ቁሳቁስ የተደራጀ ተቋም ነው። ባጫጭር ስልጠና ወይም በደረጃ 1 እና በደረጃ 2 በትወና በዝግጅት በስክሪፕት ራይቲንግ ካሜራ በኤዲቲንግ ወይም በመረጡት መስክ እርሶ ለመማር ይምጡ። በሚገባ ሰልጥኖ ከስራ መቀላቀል ኃላፊነቱ የኛ ነው። በእውቀት በክህሎትና በዲሲፕሊን የታነጹ ባለሙያዎችን እንቀርጻለን። አድራሻ 6 ኪሎ ሙስካየ ህዙናን መድኃኔዓለም ቤተክርስቲያን ፊት ለፊት ቤተሳይዳ ህንጻ 6ኛና 7ኛ ፎቅ። ለበዛበት ዘመን እንደ ፍላስፋው ተዋናይ ምታታዊ ጥበብን ጠበቅ ማድረግ ያስፈልጋል። ተዋናይ የቲያትርና የፊልም ማሰልጠኛ በሙያው አንቱታን ባተረፉና ለተሻለ ነገ በሚተጉ ሙያተኞች የተቋቋመ በበቂ የሰው ኃይል የስልጠና ቦታና ማሰልጠኛ ቁሳቁስ የተደራጀ ተቋም ነው። ባጫጭር ስልጠና ወይም በደረጃ 1 እና በደረጃ 2 በትወና በዝግጅት በስክሪፕት ራይቲንግ ካሜራ በኤዲቲንግ ወይም በመረጡት መስክ እርሶ ለመማር ይምጡ። በሚገባ ሰልጥኖ ከስራ መቀላቀል ኃላፊነቱ የኛ ነው። በእውቀት በክህሎትና በዲሲፕሊን የታነጹ ባለሙያዎችን እንቀርጻለን። አድራሻ 6 ኪሎ ሙስካየ ህዙናን መድኃኔዓለም ቤተክርስቲያን ፊት ለፊት ቤተሳይዳ ህንጻ 6ኛና 7ኛ ፎቅ።